ሰላም የቴካ ቤተሰቦች እንዴት ናችሁ? አለን ቴካቦች ነን። እንኳን ወደ ቴካ የዩቲዩብ ቻናል በደህና መጣችሁ። እንደምታወቀው ሁሌም በአዳዲስ ቪዲዮዎች እንደመጣን ነው። ዛሬ ደግሞ በአዲስ ቪዲዮ ተገኝተናል። ዛሬ ሁላችሁም እንደምታውቁት ዶግ ሊስት ተደርጓል። ዶግ ሊስት ከተደረገ በኋላ ደግሞ እስከ ትላንትና ድረስ ቶከኖችን የመሰብሰብ ስቴጅ ላይ ነበረ። ከትላንትና ማታ በኋላ ግን እስከ ዛሬ ድረስ ምንም አዲስ ነገር አልነበረም። ከዛሬ ሰዓት በኋላ ላይ ክሌም በተን አምጥቷል። አሁን የምናየው በዛ ዙሪያ ነው ማለት ነው። እንዴት አድርገን ክሌም እናደርጋለን፣ ምንና ምን ላይ እንዴት አድርገን ኮኔክት አድርገን ክሌም እናደርጋለን የሚለውን ነገር አብረን እናያለን ማለት ነው። ይህን ቪዲዮ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ በማድረግ የቻናላችንን ቤተሰብ ሁኑ። እንዲሁም ደግሞ የቻናላችን ቤተሰቦች ይህን ቪዲዮ ላይክ በማድረግ ጀምሩት። ይመቻችሁ። በቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እሺ እንግዲህ አሁን እንደምናየው የቴሌግራም ቦቶች ላይ ነው ያሉት። ከዚህ በኋላ ዶክስን እንፈልግና ዶክስን እንመርጣለን ማለት ነው። እዚህ ጋር አግኝተናል። ስለዚህ ኦፕን እንለውና ወደ ቦታችን እንገባለን ማለት ነው። ቦታችን ላይ ስንገባ እዚህ ፊት ለፊት ላይ እንደምናየው የሰራነው አማውንት አለ። ከዛ ደግሞ ከስር ሁለት አይነት ኦፕሽኖች አሉ። እንዴት ቶክናችንን ክሌም እንደምናደርግ የሚያሳይበት ኦፕሽን እና ከላይ ደግሞ ዲፖዚት ቱ ኤክስቼንጅ የሚል ኦፕሽን አለ። አሁን እኛ የምንፈልገው ኦልሬዲ ክሌም ማድረግ ስለሆነ ዲፖዚት ቱ ኤክስቼንጅ የሚለውን ኦፕሽን እንጠቀማለን ማለት ነው። ከዛ እሱን ስንነካ ሁለት አይነት ኦፕሽን ያሳየናል። ወደ ቴሌግራም ዋሌት እንላክና ወይም ደግሞ ወደ ኤክስቼንጆች ለኮኔክት እናደርግ ወይም ወደዛ ባላንሳችን እንላክ የሚል አለ። እኛ የምናየው ወደ ኤክስቼንጅ የሚለውን ይሆናል ማለት ነው። ከዛ ሁለቱንም ኦፕሽን ማየት እንችላለን። እስኪ በመጀመሪያ ግን የቴሌግራም ዋሌት ወደ ቴሌግራም ዋሌት እንላክና እንየው። የመጀመሪያ ላይ ኦፕን ዋሌት ቱ ኢን ቴሌግራም እንለውና ከዛ የቴሌግራም ዋሌታችንን እንከፍታለን። ከዛ ከዋሌታችን ከዶክስ ጋር ያለውን እንትን ያሳየናል። ኤክስቼንጅ ማድረግ ትችላላችሁ ፒር ቱ ፒር ማርኬት ላይ እና ለኮንታክታችሁ ሼር ማድረግ ትችላላችሁ ይለናል። ኦኬ ምን ያክል አክሰስ ማድረግ እንደምንችል ያሳየናል ማለት ነው። ደን ኮንቲኒዩስ እንለው እዚህ ጋር አክቹዋሊ እኔ ዋሌቴ ሪስትሪክትድ ስለሆነ ነው በኬዋይሲ ምክንያት እንጂ ከዚህ በኋላ ምን ይለናል ኮንፈርም እንድናደርግ ይጠይቀንና ኮንፈርም ስናደርግለት ወደ ዋሌታችን ኮኔክት ያደርጋል ማለት ነው። ይኸው ኬዋይሲ ማለፍ አልቻልክም ብሎ እዚህ ጋር አሳየኝ። ስለዚህ የኬዋይሲ ኢሹ ስለሆነ ነው ማለት ነው። እስኪ ወደ ኤክስቼንጅ እንሂድና ደግሞ ኤክስቼንጅ ላይ ያለውን ፕላትፎርም ቼክ እናደርግ። ኤክስቼንጅ ላይ ሁለት አይነት ኤክስቼንጆች የተመረጡት ኦኬኤክስ እና ባይቢት። እኛ ኦኬኤክስን እንመርጣለን ማለት ነው። እዚህ ጋር ኦኬኤክስ ዋሌት አለ ሆይ ነው የሚለው። አዎ። ከዛ ኦኬኤክስ ዋሌት አለኝ የሚለውን ስመርጥለት ሶስት ነገሮችን እንዳስገባ ኦፕሽን ይሰጠኛል። አንደኛው ምንድነው? ስለዚህ ኦኬኤክስ ዩዘር አይዲ አጋጣሚ የተለያየ ሁለተኛው ዶክስ ዋሌት ላይ የተለያየ ደግሞ ሜሞ ወይም ደግሞ ኮኔክት ሰዎች የተለያየ ዋሌት ኮኔክት ታደርጉ ሪኮመንድ አደርጋለን። ኦኬኤክስ አይዲ ዩዘር አይዲ ማለት የዋሌታችን ዩኒክ አይዲ ነው ማለት ነው። መለያ አድሬስ ነው። እነሱ ይሄንን ነገር ያዘጋጁት ምንድነው መልቲ አካውንት የተሰራ ወይም ነገር ካለ በዚህ ወይ ፊልተር አውት ለማድረግ ነው ማለት ነው። እኛ ወደ ቪዲዮአችን ስንመለስ ኦኬኤክስ ዩዘር አይዲ የቱ ጋር ገብተን ማግኘት እንደምንችል እናያለን ማለት ነው። ሌትስ ጎ ወደ ኦኬኤክስ እንሄዳለን ማለት ነው። በቀጣይ ኦኬኤክስ ዋሌታችንን እንከፍታለን። ኦኬኤክስ ዋሌታችንን ከከፈትን በኋላ መጀመሪያ የምናገኘው እንደዚህ አይነት ኢንተርፌስ አለ። ከዛ ሆም ማለት ነው። ይሄንን ሆም ካገኘን በኋላ በግራ በኩል ከላይ እነዚህ ነጠብጣቦች ያሉበትን ቦታ አንዴ ክሊክ ስናደርግ ወደ አካውንታችን ይወስደናል ማለት ነው። ከዛ እዚህ ጋር ከላይ አካውንታችንን በነገራችን ላይ ቬሪፋይ መሆን አለበት። አዘርዋይስ ቬሪፋይ ያልተደረገ አካውንት ከሆነ ላይሰራልን ስለሚችል እነሱም ኦልሬዲ አካውንት ቬሪፋይ የሆኑትን ብቻ ስለሚቀበሉ ማለት ነው። ከላይ የአረንጓዴ ቲክ ምልክትና ቬሪፋይድ የምትል ምልክት መኖር አለበት ማለት ነው። እዚህ ጋር ከአካውንታችን በቀኝ በኩል ቀስት አለች። እሷን አንዴ ክሊክ እናደርጋትና
ወደ ታች እንወርዳለን ማለት ነው። ከዛ እሷን ስንከፍታት ከስር የኦኬኤክስ ዩዘር አይዲያችን ትኖራለች ማለት ነው። ዩሲ ከካንትሪ ሪጅን ይልና ትሬኒንግ ፊ ቲአር ይልና ዩአይዲ የምትላለች which is ዩኒክ አይደንቲፊኬሽን ነው ማለት ነው። ሶ እሷን አንድ ጊዜ ክሊክ ስናደርጋት ኮፒ ያደርጋታል። ሶ ኮፒ ካደረጋት በኋላ ወደ ቴሌግራም እንትናችን እንመለስና ወደ ዶክስ እንመለስና ቅድም ዩዘር አይዲ የጠየቀን ቦታ ላይ ፔስት እናደርጋለን ማለት ነው። ከዛ ቀጥሎ ያለው ዶክስ ዲፖዚታሪስ ነው። እሱን ደግሞ የት ነው ማግኘት የምንችለው? በቀጥታ ወደ ኦኬኤክስ እንሄድና ኦኬኤክስ ላይ ከገባን በኋላ ወደ ሆም እንመለሳለን። ከዛ ከስር ካሉት ታቦች መሃል ላይ የመጨረሻዋ ላይ አሴት የምትላለች። ሶ ወደ እሷ እንገባለን። አሴት ላይ ከገባን በኋላ ክሊክ አድርገን ስንከፍተው እንደዚህ አይነት ኢንተርፌስ ያሳየናል። ከዛ ዲፖዚት የምትል በተናለች ከላይ እንደምታዩት በነጭ ሃይላይት ሆናለች። እሷን አንድ ክሊክ ስናደርጋት ከስር ምን ያሳየናል? ዲፖዚት ክሪፕቶ እና ፒር ቱ ፒር ትሬዲንግ አለ። ሶ እሱን ዲፖዚት ክሪፕቶ የምትለዋን አንድ ጊዜ ክሊክ ስናደርጋት አሴቱን መረጡ ይለናል። ሶ እዚህ ጋር ምንድነው እኛ የምንፈልገው ዶክስ ስለሆነ ዶክስ ብለን ከላይ ስንጽፍ ከሱ ከስር ከሊስቱ ላይ መሃል ወይም ደግሞ ሊስት ከተደረገበት ላይ ያመጣዋል ማለት ነው። ሶ እሱን አንድ ክሊክ ስናደርግ ኔትወርክ ምረጡ ወይም ደግሞ ዲፖዚት ኔትወርክን እንድንመርጥ ያስገድደናል። እዚህ ጋር ዶክስ በቶን ብሎክቼን ስር ስለሆነ ሊስት የተደረገው ዶክስ/ቶን የምትለዋን አንድ ጊዜ ክሊክ እናደርጋታለን። ከዛ በቀጥታ ወዴት ይወስደናል? እዚህ ጋር ኮሜንት ሪኳርድ እንደሆነ ወይም ደግሞ ሜሞ ሪኳርድ እንደሆነ ይነግረን ኖቲፋይ ያደርገናል ማለት ነው። ሶ እዚህ ጋር ምን ያሳየናል ማለት ነው? ዲፖዚት አድሬሳችንን ያሳየናል፣ እንዲሁም ደግሞ ኮሜንት ወይም ደግሞ ሜሞአችንን ያሳየናል። ስለዚህ እነዚህን ሁለቱን ነገሮች ነው ከዚህ ጋር ኮፒ ያደርገን ወደ ዶክስ ተመልሰን ፔስት እያደረግን ኮንፈርም የምናደርገው ማለት ነው። ዲፖዚት አድሬስም ኮሜንትም መሳሳት የሌለብን አድሬሶች ናቸው። እሱን ተሳሳትም ማለት የሰራነውን ባላንስ እናጣለን ወይም ደግሞ በትክክል ዊዝድሮው አይደረግልንም ማለት ነው። ስለዚህ ያው መጠንቀቅ ያስፈልጋል እዚህ ጋር ማለት ነው። ሶ እዚህ ጋር ዲፖዚት አድሬሱን ፔስት አደረኩኝ። ከዛ ድጋሚ ኮሜንቷን ላይ አንድ ክሊክ ሳደርጋት ኮፒ አድርጓል። ተመልሼ እሱንም ዶክስ ላይ ገባና ፔስት አደርጋለሁ ማለት ነው። ሶ እሱ ጋር ሄጄ ፔስት ካደረኩ በኋላ ምንድነው የሚፈጠረው ማለት ነው? ሴንድ እንደምትል በተኗ ትበራለች ማለት ነው። ከዛ እሱን አንድ ክሊክ ሳደርገው ኮንፈርም ዊዝድሮውን ኮንፈርም አድርግ ይለኛል። ከዛ አይ ኮንፈርም የምትለዋን በተን አንድ ጊዜ ክሊክ አደርጋለሁ ማለት ነው። ከዛ አንድ ጊዜ እሷን ክሊክ ሳደርግ ቀጥታ ትራንስፈር አድርገሃል ብሎ ኖቲፋይ ያደርገኛል ማለት ነው። አናውንስ ያደርገኛል። ስለዚህ ከዚህ በኋላ ያለው ስቴፕ ምንድነው? ኦልሬዲ ክሌም አድርገናል። እስከ ዋሌታችን ላይ እስከሚገባ ድረስ መጠበቅ ነው ማለት ነው። ዩሲ ዲፖዚት ኢን ፕሮግረስ አለ። እስከ ኦገስት 20 ድረስ ወደ ዋሌቴ ዲፖዚት ይደረጋል ማለት ነው። የዶክስ ክሌም ማድረግ ይሄን ይመስላል እንግዲህ። ሶ በቪዲዮአችን ላይ ወይም ደግሞ ያልገባችሁ ነገር ካለ ወይም አስተያየት ካላችሁ ኮሜንት ሴክሽን ላይ ኮሜንታችሁን አስቀምጡልን፣ ለመመለስ እንሞክራለን ማለት ነው። በተረፈ በኔክስት ቪዲዮ እስከምንገናኝ ድረስ ይመቻችሁ። ፒስ። Caught in the crossfire. It's caught in the crossfire.